የኦሮሞ ብሔረሰብ አስተዳደርና የአፋር ክልል ህዝቦችን ለዘመናት የቆየ አብሮ የመኖር እሴት ለማስቀጠል እንደሚሰሩ የሁለቱ አጎራባች ህዝቦች ተወካዮች ገለጹ። የሁለቱ አጎራባች ህዝቦችን ሰላም በዘላቂነት ለማስቀጠል ያለመ የውይይት መድረክ የሁለቱም ህዝቦች ተወካዮች ባሉበት በከሚሴ ከተማ ተካሂዷል። ይማም ኢብራሂም ተጨማሪ ዘገባ አለው። አድቮካሲ ሴንተር ፎር ዲሞክራሲ ዴቨሎፕመንት የተሰኘ በሰላምና ጸጥታ ጉዳዮች ዙሪያ የሚሰራ ግብረሰናይ ድርጅት ያዘጋጀው የአፋር ክልል ሀሪረሱ ዞንና የኦሮሞ ብሔረሰብ አስተዳደር በአጎራባች አካባቢዎች የተፈጠረውን ሰላም ለማስቀጠል ያለመ የውይይት መድረክ በከሚሴ ከተማ ተካሂዷል። በመድረኩ የሁለቱ አጎራባች ዞኖች የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶችና ተጽዕኖ ፈጣሪ ግለሰቦች ተሳትፈዋል። የውይይቱ ተሳታፊዎች ውይይቱ የሁለቱን ህዝቦች አብሮነት የሚያጠናክር ነው ብለዋል። ስልጠና የሁለቱም ወንድማሞች ያው ወደፊት ምን መደረግ እንዳለበትና ያው ብዙ አጎራባቾቹ ጋር ምን መደረግ እንዳለበት ነው ስብሰባ የሚመለከተው። ስለዚህ ስብሰባ በጣም ጥሩ ነው። ያው ሁለቱም ወንድማሞች በጋራ እየተወያዩ መፍትሄ የሚሆኑበት ነገሮች እየተወያዩ ነው። ያው ውይይት ነው፣ ተወያይተናል። ስልጠናውም ያው ውይይት ላይ እንዴት መግባባት እንዳለብን፣ ግጭት ከተፈጠረ እንዴት መፈታት አለበት፣ ባጭሩ ግጭቱ ሳይብስ ሳይባባስ ይሄ ነው እንግዲህ። አፋርና ኦሮሞ ውስጥ ነገር ነበረ። ያ ነገር ተመሃላችን እንድነሳ አንድ ሆነን እንድንኖር ነው አሁን እንግዲህ የተማከር ነው ማለት ነው። ሁለቱ የአፋርና የኦሮሞ ብሔረሰብ ህዝቦች ለዘመናት በአብሮነት የኖሩ ህዝቦች መሆናቸውን ገልጸው ይህን ለማስቀጠልም የበኩላቸውን እንደሚወጡ ገልጸዋል። ሻማጊሌ አባገዳ የሚባሉት አሉ እኛ ሀገር፣ በነሱ ይህ ደግሞ ያሉ አመራሮች አንድ ሆኖ በምክር እንግዲህ ሰው የሚያጣላ ሰው ነው ያ እንግዲህ ተመሃላችን፣ እነዛም ሸረኛውን ለማውጣት የኛም ደግሞ ሸረኛቸውን እንዳይሸሽጉ ለማውጣት በእንደዛ ነው ምክር ላይ ያረፈር ነው ማለት ነው። አመራሮቹ በጋራ ተነጋግሮ ህብረተሰቡ ደግሞ ህብረተሰቡ ጋር በጋራ ተገናኝቶ በጋራ ተወያይቶ ከተወያዩበት በኋላ አቅጣጫው አስቀምጦ በአቅጣጫ መሰረት ተግባራዊ ለመድረክ ከዛ በኋላ ግጭቱ ይቆማል ብዬ ተስፋ አለኝ። የአድቮካሲ ሴንተር ፎር ዲሞክራሲ ዴቨሎፕመንት ኤክስኪዩቲቭ ዳይሬክተር ኡስማን የሱፍ የውይይቱ ዓላማ በሁለቱ አጎራባች ህዝቦች የሚፈጠሩ አለመግባባቶች ሲኖሩ በሰላም ካውንስሎቻቸው አማካኝነት ቀድሞ ችግሮችን ለመቅረፍ እንዲቻል መሆኑን ገልጸው በቀጣይም በሌሎች አጎራባች አካባቢዎች ፕሮጀክቱ በርካታ ስራዎችን እንደሚሰራም አስረድተዋል። በዛሬ ውይይት ላይ አንዱ እንዲፈጠር የምንፈልገው ነገር በሁለቱ ህዝቦች መካከል ባሉ የማህበረሰብ ተወካዮች ዘንድ መቀራረብ የሚያስችላቸው ግጭቶቻቸው ወይም ጉዳዮቻቸውን በውይይት መፍታት የሚያስችላቸው ጅማሮ እንዲኖር ማድረግ ነው። ስለዚህ በቀጣይ ይሄ ፕሮጀክት ቀጣይነት ኖሮት እየሰራን ስንሄድ በደዌ ወረዳ ሁለት ወረዳዎች ብቻ አይደለም፣ በባቲና ዞን አንድ በካሳጌታ በኩል ያሉ ኤሪያዎች አሉ። ከዚህኛው በኩል ደግሞ በሰሜን ሸዋ ዞንና በዞን አምስት ሁለት ወረዳዎች አሉ። እነሱ ላይ በማህበረሰብ ደረጃ ሊኖሩ የሚችሉ ግጭቶችን ቀድሞ ገና መረጃዎች መቀባበል እንዲችሉ፣ ጉዳዮች ሲኖሯቸው፣ እንቅስቃሴዎች ሲኖሯቸው ቀድሞ መረጃዎች መለዋወጥ እንዲችሉ፣ ከዛም ባለፈ ደግሞ ግጭቶች ሊኖሩ ሲችሉ እነዛን ግጭቶች ወደ ሁከት ከመቀየራቸው በፊት በጋራ መመካከር የሚያስችላቸው የጋራ ፕላትፎርም ወይም የውይይት ፎረም እንዲያቋቁሙ ማድረግ ወይም መድረክ እንዲፈጥር ነው ማድረግ መቻል ነው። የኦሮሞ ብሔረሰብ አስተዳደር ምክትል አስተዳዳሪ አሊ መሐመድ በሽር በበኩላቸው ሁለቱ አጎራባች ህዝቦች የተዋለዱና ለዘመናት በአብሮነት የኖሩ ህዝቦች መሆናቸውን ገልጸው ይህን በዘላቂነት ለማስቀጠል በትብብር መስራት ይገባልን ብለዋል። የአፋር ህዝብና የኦሮሞ ህዝብ አብሮ የኖረ ህዝብ ነው። በኢኮኖሚ የተሳሰረ ማህበረሰብ ነው። በማህበራዊ የተሳሰበ ማህበረሰብ ነው። በተለይም ደግሞ የደዌ ሀረዋና የደዌ ወደራግ የአፋር እንደ አንድ ቤተሰብ አብሮ የኖረ ነው። በጋብቻ ይገናኛል፣ በሰርግ ይገናኛል፣ በገበያ ይገናኛል። እንደ አንድ ቤተሰብ ሆኖ አብሮ ለዘመናት የቆየ ማህበረሰብ ነውና አሁን ግን በተለያየ ምክንያት የሁለቱ ብሔር አጎራባች የመንገድ መዘጋት፣ በኢኮኖሚ በገበያ የመተሳሰር ከጊዜ በኋላ እየመጡ ያሉ ችግሮች አሉ። ስለዚህ የነዚህን ችግሮች ዋነኛ መንስኤው ለይተን መፍትሄ ሀሳብ እንድንሰጥ ነው።